በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና እንደሚገባችሁ በየስማችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? ቸሩ መድኃኔዓለም አምላካችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ እንደሚገባ እመቤታችን ድንግል ማርያም፣ ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት፣ ቅዱሳን መላእክት፣ እግዚአብሔር ያከበራቸው ሁሉ ጸመ መስቀሉም ቅድስት ቤተ ክርስቲያኑም ስማቸው የተመሰገነ ይሁን እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። በእውነቱ መድኃኔዓለም እንግዲህ አምስት ወር አሳልፎ ስድስተኛ ወር ገብተን ዛሬ ደግሞ ዘወረደ ነው የአብይ ጾም። ምንም እንኳ ጾሙ ነገ ቢሆን የሚገባ ስርዓቱ ምስጢሩ ግን የሚገባው ዛሬ ነው። እንደው እግዚአብሔር መድኃኔዓለም ለአብይ ጾም እንደርሳለን አላልን መቼም ክርስቲያን እኖራለሁ አይልምና እንኳን ይህን ሁሉ ኃጢአት እየሰራን እንዲያው በሌላው ጊዜም ቢሆን ክርስቲያን ሞታለሁ እንጂ እኖራለሁ አይልምና በእውነቱ አባቶቻችን ከእኖር ባይ ህሊና ከእከብር ባይ ልቡና ይሰውራችሁ ይላሉ። ሰው እከብር ማለት ገንዘብ ሰበስብ ካለ አውሬ ነው የሚሆን። እኖራለሁ እሞታለሁ የሚል ሰው ትንሽ ሞት አለብኝ ብሎ ተስፋ ለመቁረጥ ሳይሆን ግን ሞት አለብኝ። አባቶቻችን በኦሪት ዘጸአት ምዕራፍ 12 ላይ እስራኤላውያን ከግብፅ ባርነት ነፃ በወጡባት ሌሊት የፋሲካውን በግ በግአ ፋሲካውን ሲበሉ ከተሰራላቸው ህግ መካከል አንዱ እየቸኮላችሁ ብሉት ነው የሚለው። ጫማችሁን ተጫምታችሁ፣ ወገባችሁን ታጥቃችሁ፣ በትራችሁን ይዛችሁ፣ ኮፌታችሁን ወይም ባርኔጣችሁን ቆባችሁን ደፍታችሁ ብሉት ነው የተባሉት። እንግዲህ አንድ ሰው ጫማውን ካደረገ፣ ወገቡን ከታጠቀ፣ ቆቡን ካደረገ ዝግጁ ነው ማለት ነው ለመጓዝ። በማግስት ወጥተው ስለሚሄዱ ዝግጁ ነው እንዲያድሩ ነው። እየቸኮላችሁ ብሉት መባሉ ግን አባቶቻችን ምን ይላሉ? በግአ ፋሲካ ክርስቶስ ነው እና ስጋውን ደግሞ ስትቀበሉ በቤተ ክርስቲያን በአገልግሎት ስትኖሩ ሞት አለብን እያላችሁ ሞት አለ፣ ሞት ይቀድመናል እና አባቶቻችን ተጋድሎን ተናደው እየተናደዱ ይሰሩታል። መናደድ ማለት መቆጣት መበሳጨት ማለት ሳይሆን በመንፈሳዊ ትርጉሙ እየተናደደ ማለት ቶሎ ቶሎ የሚሰራው ለምሳሌ ቶሎ ቶሎ ልስገድ፣ ቶሎ ቶሎ ልጾም፣ ቶሎ ቶሎ ልመጽውት ሚል ሞት ሳይቀድመኝ መልካም ስራን ሞት ሳይቀድመኝ ልክ እዚህ ዓለም ላይ ያለ አብዛኛው ሰው አብዛኞቻችን ለኃጢአት እንደምንቻኮለው እግዚአብሔርን ለማስቀየም እንደምንቻኮለው ጻድቃን ሰማዕታት አባቶቻችን ደጎቹ ደግሞ ሞት እንዳይቀድመኝ ጊዜ እንዳይቀድመኝ ቶሎ ጌታም ኢትበሉ ለጌሰም በዚያ በማቴዎስ ወንጌል 6:36 ላይ ለነገ አትበሉ፣ ለነገ አትበሉ ማለት መልካም ስራን ነገ አትበሉት፣ ንስሐ ለነገ አትበሉ፣ ስጋው ደግሞ ሌላ ሌላውም ነገር ለነገ አትበሉ። እኛ ሀገር ላይ በተለይ የንስሐና የስጋው ደግሞ ነገር እንደምታውቁት በጣም ከማዝንባቸው ነገሮች የእኛ ማህበረሰብ መቁረብ የሚፈልግ ሲያረጅ ነው አይደል? ሲያበቃ እና እኔ የሚገርመኝ ለእግዚአብሔር ቸር ነው በእርግጥ ለብሶ እድሜ ሰጥቷል፣ ግን ከእግዚአብሔር ጋር ውል ያላቸው ይመስላሉ። እስከ 50 እስከ 60 እስከ 70 ዓመት ውል የተጋቡ እንደማይሞቱ ውል የተጋቡ ነው የሚመስለው እና እንዲያው በእውነቱ እሱ በጣም ያሳዝናል። ከብልም በላይ ደግሞ በጣም የሚያሳዝነኝ ሰዎች ካረጁ በኋላ የሚመነኩሱት ነገር በጣም ይገርመኛል። እኔ ምን እንደሆነ አላማው አይገባኝም። አሁን መመንኮስ ካለባችሁ እናንተ ናቸው መንኮስ ያለባችሁ። አቅም እያለ ጉልበት እያለ መንኩስና ምንድን ነው? የክርስቶስን መከራ ለመካፈል ነው አይደል? እንጂ በቆቡና በቀሚሱ ለማጌጥ አይደለም። ቆቡና ቀሚሱ ምን ቁም ነገር አለው? ምን ያደርጋል? ለምሳሌ አንድ ካህን ስለጠመጠመና መስቀል ስለጨበጠ ይድናል? የክህነት ስራ ስለ ስራ ነው የሚድነው። ስራውን እየሰራ ያ መለየው ነው። ልብሱ ጌታ የምንኩስና ልብስ ማለት ጌታ በማቴ በዮሐንስ ወንጌል ምዕራፍ 19 ቁጥር 4 ላይ ኢንግምድ ወይንስጥጥ አላነት ፋሰስ አንቅደዳት እጣ እንጣጣል ብሎ ጌታ እድሜ ልኩን ያልቀይራት። በነገራችሁ ላይ አንድ እውነት ልንገራችሁ፣ መነኩሴ ገላውን አይታጠብም። እንደ መነኮስ ካሰባችሁ ድንገት ብዬ ነው። እውነት መነኩሴ ገላ አይታጠብም፣ ስጋው ደግሞ ሊወስድ ካልሆነ በቀር አይታጠብም። እንዲያውም እውነተኛ መነኮሳ ስጋው ደግሞ ሲወስድም እንደ ካህናት እጅና እግር ታጥቦ ነው የሚገቡት፣ ሌላ ችግር ከሌለ በጠር ተፈጥሮ የሚያመጣው በሴትም በወንድ የሚያመጣው ነገር ከሌለ በቀር። ሌላው ነገር መነኩሴ ልብስ አይቀያየርም። እኔም በነገራችሁ ላይ የመነኮሳት ቆብ አጥቦ ሲያሰጡ ከተማ ላይ ተመልከቱ። ማት አይነት ቆ በየአይነቱ በየዲዛይኑ ምን ሊያረግ ነው? አሁንስ እንደ በሞቴ ወስዳችሁ ገዳም ሰጡት።
አንድ ወይ ሁለት በቂ ነው። ሁለት እንኳ ቢሆን እሺ፣ እንደው መቼ እስከ አቅም በላይ እንዲሆን አንዷ ስታጠብ አንዲቱን። አባ ሀሩይን ታስታውሷቸዋላችሁ? ምን ነው ዝም አላችሁ? አንድ ዘውዲት ብቻ ዋለች። አባ ሀሩይ ትዝ ይሏችሁ? ትዝ ይላችኋል። 12 ዓመቷ ናቸው ካረፉ። 2002 ላይ ነው ያረፉት። ዋልደባን የተቀበሩ አባ ሀሩይ የመነኮሱ መቼ ነው? ከማረፋቸው ከወራት በፊት ነው ያረፉ የመነኮሱት። ለምን? ስራው ነው እንጂ ቆቡ ምን ያረጋል? የመነኮሱም በትእዛዝ እግዚአብሔር ነው። እረፍት ደርሷል። መንኩስ ተብለው ከጎንድ ዋልደባ ሄደ ነው አለ አይደል? ዋናው ወዳጃቸው እና ህይወታቸው አስገራሚ ነው። አስተውለ ከሆነ ቃ ልብስ ሲያጥቡ አንዲቱን ያዋልቋትና ያጥቧታል። ድንጋይ ላይ ትሰጣለች። ስትደርቅ ያችን የለብሷትና ሌላኛይቱ ሌላ የለም ያችው ልብስ ነች። ያችኑ ባተሁለት የምትመስለውና ያች አዎ። እና እንግዲህ ያችው ራሷ ማትቀ ከላይ ያለችውን አውልቆ ያጥቧታል። እንትን አለች አንሶላ ላይ የምታደርግት ውስጥ ያለችው አዎ፣ ከውስጥ ያለችው ስታጠብ አንሶላውን በላይ ለብሷታል። ራቁት ላለመሆኑ በዚያ በታችኛው ነው የሚያጥቡት፣ በአታው በታች ባለው እና በእውነቱ አንዳንድ ጊዜ ዲቁናም እኔ ብዙ ጊዜ ስናገር ምናልባት ጉባኤ ላይ የምትመጡ ልጆች ትሰሙ ይሆናል። እኔ ዲያቆን ነኝ ለማለት አፍራለሁ። ምክንያቱም እኔ ዲያቆን ነኝ ስል ቅዱስ እስጢፋኖስን ማሳፈሬ ነው። ምክንያቱም ሰው ቅዱስ እስጢፋኖስ ዲያቆን ነው ሲባል እንደኔ ነው የሚመስለው። በሚያው አባ አንጦን ሲባሉ ዛሬ እንደሚያቸው መነኮሳት ይመስሉት። አባ የንታ ኃይለ ሥላሴ ቀኝ አቁማቸው ምን ይሉ ነበረ? ልክ አባ ሀሩይ እንዳረፉ አባ ሀሩይ ንጽጽራቸው ከአቡነ ተክለ ሃይማኖትና ከአባ እንጦንስ ጋር ነው። ከማንም ጋር አይነጽጽር ብሎኛል። እንግዲህ የንታ ኃይለ ሥላሴ ቀላል ሰው አይደሉም። ከአባ እንጦንስ፣ ከአባ መቃርስና ከአቡነ ተክለ ሃይማኖት ጋር ነው ንጽጽራቸው ብሎ ይሉ ነበር። በጣም እኛም ደርሰን ያየነውን ነገር እኔ በነገራችሁ ላይ ለተአምር ለእድሜ ተአምር የሚኖር ነገር አይቻቀል። ካየኋቸው ነገሮች ደግሞ በጣም የበለጠው ማለት በቅዱሳት መጻሕፍት ከማንበብ በቀር እኔ በዚህ ዘመን ፍጡር እንደዛ ማድረግ ይችላል ብዬ የማላሰባቸውን ነገሮች እንግዲህ ያየን አይተናል። እንግዲህ እንደምታውቁት ምን ልላችሁ ፈልጌ ነው፣ ስርዓቱን ህይወቱን መኖር ነው እንጂ ጉዳዩ ከልብሱ አይደለም። ስለዚህ ሁለት ቆብ እንኳ ያለው ቢኖር በጣም በቂ ነው። አንዷ ስታጠብ አንዷ ትለብሳለች። ከሆነ ነገሩ ራቁት ላለመሆን ከሆነ ለሁሉም ኃጢአታችንን ታግሶ ከዚህ አድርሶናል። ይመሰገናል፣ በቸርነቱ መጠን ይመሰገናል። ቅዱሳን እየቸኮል ሞት አለብኝ ብለው ይሰራሉ መልካም ነገር፣ እኛ ደግሞ እየቸኮልን ክፉ እንሰራለን። እና እንዲያው መቼም በአበው ምክር መጽሐፍ ላይ እንዲህ የሚል ኃይለ ቃል አለ፣ እድሜ ለንስሐ ስጠኝ ብለህ አትለምን። ይህ አመፀኛነት ነው። ዛሬ የሰጠህን እድሜ እየተጫወትክበት ሌላ እድሜ ደግሞ ትለምናለህ። ይልቅስ የሰጠኸኝን ለንስሐ አድርግልኝ፣ የሰጠኝን እድሜ ለንስሐ ለፍስሐ በለው እንጂ ተጨማሪ አትበል። እንዲህ ያለ ጸሎት እግዚአብሔር አይወድም ይላሉ ሽማግሎች ሲመክሩ። እድሜያችንን የንስሐ ዘመናችን የፍስሐ አድርገው ነው እንጂ እድሜ ለንስሐ ዘመን ለፍስሐ ስጠን አትበሉ ይላሉ። ማለቱ በጥሬው ኖሩ ነው ሳይሆን፣ ብዙዎቻችን ግን የተሰጠንን እድሜ እየተጫወትንበት እግዚአብሔርን እየበደልበት ደግሞ ተጨማሪ ስጠን እንለዋለን። ይህን ደግሞ በንስሐ አስመስለን እድሜ ጨምረኝና ጨምሬ ልበድልህ ነው የሚመስል። ምክንያቱም ዛሬን ያልሰራ ነገን እንዴት ነው የሚሰራው ነው። እንዲህ ያለ ነገር አለ። ወደ ጉዳያችን እንመለስ። ዛሬ እንግዲህ በቤተ ክርስቲያናችን ስለ አዝማሪነት ትምህርት የሚሰጥበት ቀን ነውና ስለ አዝማሪው ሰማዕት በጣም ቃሉ እንደ ስድብ ስለሚመስል ይከብደኛል፣ ግን እስኪ ስለ አዝማሪው ቅዱስ ጥቂት ነገሮችን ተነጋግረን የጻድቁንም ነገር አንስተን በአጭር እንጨርሳለን። ከሱ የሚቀድመው ግን ዛሬ እንግዲህ ያው ዘወረደ ነው። ያ ማለት የአብይ ጾም መግቢያ ነው። እናንተ እንግዲህ ከድሮ አንስቶ በልጅነታችሁም የተማራችሁት የእግዚአብሔር ቃል ስላለ ምን ምን መደረግ እንዳለበት አይጠፋንም። በእርግጥ ግን መልካም ነገርን ያውቁታል ብለህ አትቶ አስታውስ ይላሉና አባቶቻችን። አጽዋማት የሚፈልጓቸው ነገሮች አሉ። ጾም መጀመሪያ የሚፈልገው ነገር እርቅ ነው። ፍትሐ ነገሥት እንደሚለው አጽዋማትን ለምን እንሻቸዋለን የሚለው ከእግዚአብሔር ጋር ለመታረቅ። ከእግዚአብሔር ጋር የሚታረቅ ሰው ደግሞ ቀድሞ ከሰው ጋርም ጸብ ካለበት መታረቅ አለበት። ስለዚህ ሳይታረቅ የሚጾም ሰው እሱ በከንቱ ስጋውን ይጎዳል። ስለዚህ ከእግዚአብሔር ጋር ለመታረቅ የተጣላ ነው ሰው ካለ መታረቅ ግድ ነው የመጀመሪያው። ከዚያ ከጾም ጋር አብሮ የሚሄዱ ጸሎት አለ። ጸሎት ሲባል ዝም ብሎ ማነብነቡ አይደለም። የደግም ነው እኮ ዳዊት ጸልያለሁ፣ ውዳሴ ማርያም ዝም ብሎ ማንበብ። በነገራችሁ ላይ ጸሎትን በምንድነው የምንለው? መድገም አይደለም የምንለው፣ ጥሩ ስም ነው።
መጸለይ ሳይሆን መድገም። መጸለይ ማለት ከልብ እያስተዋሉ፣ መድገም ማለት ማንበብ ነው። ማንበብ ማለት ነው። ንባቡም ጎጂ ሆኖ አይደለም፣ በእግዚአብሔር ፊት ቁም ነገሩ ነው። ተቀባይነት የሚያገኝ ግን ከማንበቡ ይልቅ መጸለዩ ነው። ለምሳሌ ሰአሊ ለነ ቅድስት የሚለውን ቃል በአፋችን ስንለው፣ በነገራችሁ ላይ ቅድም ሰላም ለኪ ተጎም እኛ ግማሾቻችን ተጎንብሰን ግማሾቻችን ደግሞ መሬት ላይ ወድቃችሁ እነዛ ስንል ጸሎተ እግዝእትነ ማርያምን ወድቆ መጸለይ ያስተማሩ አባቶቻችን ናቸው። ነገስታት ናቸው። በነገራችሁ ላይ ተራው ሰው አይደለም፣ ነገስታት ናቸው። ሰላም ለኪን ወድቆ መጸለይ አጼ ዘርዓ ያዕቆብ፣ አጼ በደ ማርያም፣ አጼ ናኦድ ናቸው። ኋላም ደግሞ ልብነ ድንግላች ነገስታት ናቸው። አፈር ላይ በነገራችሁ ላይ ብዙ ጊዜ ቤተ ክርስቲያን ስንሳለም ወይ ሰላም ለኪ ሲባል ላሰጋገዳችን መሬቱ ይወስነዋል አይደል? ለምሳሌ ምንጣፍ ካለው ሁሉም ሰው ዘና ብሎ ይሰግዳል፣ ችግር የለውም። አፈር ከሆነ ግማሹ ይሰግዳል፣ ግማሹ ጎንበስ ብሎ ይቀራል። ጭቃ ከሆነ ግን አብዛኛው ሰው ያውም በአጠቃላይ ሁሉ ማለት ይችላል። የጸሎተ ማርያምን ዋጋ ማወቅ ከፈለጋችሁ ደብረ መጉና የሚባል ሞጊና ገዳም የምታውቁ ከሆነ እዚህ ተቻርማጮ የጻድቁ የአቡነ አብሳዲ ገዳም ደብረ መጉና እዚያው ምህላ የሚደረስበት አለ አይደለም? ጃን ተክል ላይ ምህላ የሚደረሰው በደብረ ሞጊና መነኮሳት ምክንያት ነው። ታውቃላችሁ፣ ቃል ኪዳን እሱ ነው። ለደብረ ሞጊና የተሰጠ ቃል ኪዳን ነው። ግን ሰው የመቼም በየዋነት ነው እናቶቻችን ይሰማቸዋል በሚል ነው እንጂ ቃል ኪዳኑን አውቆ በቃል ኪዳኑ መሰረት እዚህ የሚደረግ ምህላ ከደብረ ሞጊና አንድ መነኩሴ መገኘት አለበት፣ ግዴታ ነው፣ ቃል ኪዳኑን የሚያሳትፍ። ምክንያቱም ቃል ኪዳኑ የተቀበሉት ታላቁ ጻድቅ አቡነ አብሳዲ ካረፉ በኋላ በእሳቸው የተጠቁት ሌላኛው ጻድቁ አባ ኃይለ ጊዮርጊስ እሳቸው ናቸው እዚህ የተሰዉ። በ1648 ዓ ም አንገታቸው ተቆርጦ 150 መዝሙረ ዳዊት የተቆረጠው አንገታቸው እንደ ቅዱስ ዮሐንስ መጥምቅ ደግሞ ነው የተሰወረው፣ እሳቸውና 99 ደቀ መዛሙርቶቻቸው። ከዛ ከ1800 በላይ የሚሆኑ መነኮሳት ከአንኮድብ ከደብረ ሞጊና ከዛ ጊዜ የተሰበሰቡ ተሰዉ። ወደ 8000 ያክል የጎንደር ሰው ይህን ታምር እያየ ገባ። 10000 ሰው ነው የተሰዋ። የ10000 ሰው ደም የፈሰሰበት ነው ዛሬ ምህላ የምናደርስበት። ግን ቃል ኪዳኑ ጌታ ብሏል፣ ምን ብሏል? የደብረ መጉና መነኮሳት መገኘት አለባቸው ብሏል። እና ሰማዕትነት ከመቀበላቸው በፊት ግን ንጉሠ ነገሥቱ እዚህ ከተማ የነበሩት አጤ ፋሲል በሕይወታቸው ንስሐ ገብተው አልቅሶበታል እንጂ አንድ ትልቅ ስህተት ሰርተዋል። ምክንያቱም እንዲገደሉ ያደረጉ እሳቸው ናቸው። ለምን ቢሉ ያው እህትማማች አገሙ የሚባል ታሪክ አለ። ከሮሜ የመጡና ይሄ ነገር ሲሰማ እንደ ዛሬ ዘመን አይደለም፣ የቀድሞ ሊቃውንት፣ ካህናት፣ ጳጳሳት በተለይ ሊቃውንት መነኮሳትና ካህናት ደፋር ናቸው። ዛሬ እዚህ ሰፈር ያለ አንድ ሀብታም ገንዘብ ያለው ሰው ቢያጠፋ ማን ይናገረዋል? ኧረ እሱን ተውት፣ ይሄው ተለቀለቀ አይደል? ማን ተናገረ? ይሄ ነው እንደዚህ ነው የክርስቲያን ስርዓት? ማን ተናገረ? እስኪ ከአንድ ከጉባኤው መምህር በቀር ሌላ የተናገረ ሰው ያልሰማው። እውነት ለመናገር በዚህ ዘመን ከህያዋን ሙታን ይሻላሉ የሚባለው ነገር እውነት ነው፣ እውነት ነው። ሙታን ድምፃቸውን ባንሰማቸው የሚናገሩ ይመስለኛል። ማን እስኪ አሁን ኩታሮች ናቸው፣ ተው ቢሏቸው ይተዋሉ አይደለም? እነሱ እኮ ለክፋት አይደለም መስሏቸውን ምተው ለቀለቁት። ወትሮኑ መጀመሪያ ታቦተ መርቆሬዎስ ወርዶ የምታውቁት ነው። ያንን እነሱን በመፍራት ነው ታቦቱ የወረደው፣ በፍላጎት አይደለም። ምን ሊያመጡ ነው የሚፈሩ? ቀን ይስጠን መድኃኔዓለም፣ እንደነበረው እናደርገዋለን፣ ችግር የለው፣ ሀገር ሰላም ይሁን። መላችሁ ፈልጌ ነው። አባቶቻችን የሚታወቀው በዚህ ነው። ንጉስ ንግስት አይፈሩም። ይሄንን ስላወቁ ንጉሠ ነገሥቱ ምን አደረጉ? መጀመሪያ እጣኑን፣ ጧፉን፣ ዘቢቡን፣ እህሉን ወደ የገዳሙ ላኩ። ቢያዩ ይሄም ለውጥ አላመጣ፣ መጥተው ሊቆጥ ሊዘልፏቸው ነው። ስለዚህ የሚሻለኝ ምንድነው? ዋናው የሚያስቸግሩ እነማን ናቸው ሲባል፣ አይ በጣም ኃይለኛ ሞጊናዎች ናቸው። ደብረ ሞጊናዎች የሊቃውንት ቦታ ነው። ስለዚህ ለነሱ በግመልና በበቅሎ ወርቅ ተጭኖ እንደ እህል ማለት ነው ተላከላቸው። መነኮሳቱ ሲያዩ አይናቸው ፍጥጣል። ወርቅ መቼስ ወርቅ ማያታሉ የለም። ያን ጊዜ አበምኔቱ አዩና ዋናው አሀ ልጆቼ ምነው ወደ ወርቅ አይናችሁ ተሳበሳ ሲሏቸው፣ አይ አባታችን እያዩት ነው አላቸው። ልጆቼ እስቲ ጥያቄ ልጠይቃችሁ፣ ከጸሎተ ማርያምና ከወርቅ ማን ይሻላል? ከዚሁ ይህን ሁሉ ወርቅ ከምሰጣችሁና ጸሎተ ማርያም ከምደግምላችሁ ሲሏቸው፣ አረ አባታችን እንዴት ብሎ ለምርጫ ይገባል ብሎ አላቸው። ያው ወርቁን ሽተው ነው
እንኪያስ እንፈትንና ወደ አደለው እንሄዳለን ነው። ሚዛን አምጡልኛል፣ ሚዛን አመጡ። ያ ሁሉ ወርቅ በአንድ ሚዛን ተቀመጠ፣ አንዱ ሚዛን ባዶ ሆነ። ከልባችን ወድቀን ሁላችሁም ውደቁና ጸሎተ ማርያም እንድገም። ማን ይመዝናል? ባዶውና ጸሎተ ማርያም የሚደገምበት ባዶ ሚዛንና እዚኛው ወድቀው ጸሎተ ማርያም ደግመው ቀና ቢሉ ባዶ ሚዛን ወደ ታች ወርዶ ወርቁ ያለበት ቀሎ ወደ ላይ ወጣ። መነኮሳቱ እየተሯሯጡ ያን ወርቅ እያፈሱ በሳት ደግሞ እንደምታውቁት ኃይለኛ እሳት ካልሆነ ወርቅን አያቃጥለውም። ከዚያ ዝንጀሮ ጦጣ ብቻ የሚገባበት ግድል አለ፣ እዛ ወርስ በተኑት። ከዚያ በኋላ ነው ተሰብስቦ መጥተው እዚህ ሰማዕትነት የተቀበሉ እና የጸሎተ ማርያም ዋጋ በጣም ትልቅ ነው። ግን ጸሎተ ማርያም ሲባል ለምሳሌ ደጎቹ ጸሎተ ማርያም ደግመው የታመመ ይፈውሳሉ። እኛ ለምንድን ነው የማይሆንልን? ከአንጀት ነው የሚደግማት፣ ከውስጥ ከልብ ስለምትደገም ነው። እና እንዲያው ከጾም ጋር ጸሎት ያስፈልጋል ሲባል ከአንጀት የሆነ ምጽዋት ያስፈልጋል። ስግደትም እንደ አቅም እንደ መጠን ያስፈልጋል። እንደ ድሮ ስገዱ አይደለም፣ እዛ ጉልበታችሁ እስኪሰበር ስትደበድቡት እንደነበረው እንደዛ አልልም። ግን እንደ አቅማችሁ እንደ መጠናችሁ። አሁን አንድ ሰው ደግሞ እድሜ እየገፋ ሲሄድ መቼ የምታውቁት ነው። ግን እንደ መጠን ለምን ሰባት አትሆንም ሶስት አትሆንም? መስገድ ነው። እዛ ቤታችሁም ቢሆን ወደ ምስራቅ ወደ ስላድ ነው ዙራችሁ መስገድ ነው፣ ሲሆን መምጣት ነው ወደዚህ። ስለዚህ ይችን አደራ ብዬ ነው። ዘወረደ ምንድን ነው ካሏችሁ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ጌታ ለቅዱስ ኒቆዲሞስ ሲያስተምረው አልቦ ዘአርገ ውስተ ሰማይ ዘንበለ ዘወረደም ሰማይ፣ እዚች ነው የተወሰደችው። አልቦ ዘአርገ ውስተ ሰማይ ዘንበለ ዘወረደም ሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ እየወጣ የለም። ዘወት ወልደጉ አለማ፣ እሱም ክርስቶስ ነው። ስለዚህ ዘወረደ ማለት አሁን አምላክ ወረደን ላለን በዚችኛው ሳምንት ቅዱስ ያሬድ እንዳስተማረን፣ ቀጥሎ ቅድስት አምላክ ወርዶ አልቀረም ጾመ ቅድስት የጌታ ጾም የጀመረባት አይደለች? ምኩራብ እንላለን አይደለም? ጾሙ አልቀረም አስተማረ። ከምኩራብ በኋላ መጻጉዕ ነው፣ አስተምሮ አልቀረም ፈወሰ። ከዛ ደብረ ዘይት ነው። መፈወስ ብቻ አይደለም፣ ዳግመኛ እመጣለሁ ፈርዳለሁ ብሎ አለ። ቀጥሎ ገብርሄር ይባላል። ዳግመኛ ለፍርድ ስመጣ መልካም ባሪያ ሆናችሁ ባገኛችሁ ጥሩ ነው አለ። ከዛ ኒቆዲሞስ ነው። ሀብት ስልጣን ሳያታለው ያመን አለና፣ ሀብት ስልጣን ያላችሁ ሰዎች ተጠንቀቁ ወቁ ነው። እዚያ ሆሳዕና ነው፣ ክብሩን ገለጠ። ስቅለት ነው፣ ትንሳኤ ነው። እግዚአብሔር አምላካችን ብርሃነ ትንሳኤውን ይገለጽልን። እዚህ በላይ ብዙ አልሄድም። ወደ ርዕሳችን ተመልሰን አጭር እናድርግ። ስለ አዝማሪው ቅዱስ ወይም ስለ አዝማሪው ሰማዕት ዛሬ በቤተ ክርስቲያናችን በዚህ ዘመን በጣም ከተቸግርንባቸው ነገሮች መካከል ሰዎች የእግዚአብሔርን ቃል የእግዚአብሔርን ሕግ ለራሳችን እንደሚስማማ ለራሳችን እንደሚሆነን አድርገን እና ስትልኛ እያብርሃን እዚያች በዚችኛ ይዘ ዘመናችን በጣም የተቸገር ነው። እውነትን ስርዓትን የሚጠብቃት አይደለም፣ የሚራራላት የለም። ቤተ ክርስቲያን ላይ ይሁን በመኖሪያ ቤት ይሁን በጎዳና ይሁን በቀድሞ ዘመን ምን ይባላል? በነገራችሁ ላይ ነውር የሚባል ነገር አለ በባህላችን። አሁን ነውር የሚባል ነገር ምንድን ነው? ለምሳሌ አንድ ሰው ይሄን ብሰራ ማህበረሰብ ይፈርድብኛል የሚያስብል ምን ነገር አለ? ትልቁ ያጣነው ነገር ቀድሞ እንኳን ካህናት እንኳን መምህራን ማህበረሰቡ ራሱ ምንድን ነው? ለህግ ለስርዓት ዘበኛ ነው። እንዴ ነውር አይደለም ይባላል። ዛሬ ምንም ብታደርጉ ነውር አይደለም ይላል። እኔ ገጥሞኝ አያውቅም። ውጭው ዓለም እንደዚህ ነው። ማሄድም ብሎ ተስታውሰ አንድ በጣም የሚገርመኝ ተረት ትናገር ነበረ። ነብሷን ይማር እዚች አካሄድለች ቤተ ምናቅ ይችላል ስማ አለች። ያልኳት አንዳንድ ነገር የማይረባ ነገር ስናደርግ ይኸው ለአንድ ሰርግ ቤት ላይ አንዲት እንግዳ ሰርጉ መሀል በጣም ትዘፍናለች፣ በጣም ታወርደዋለች ይህን እስክስታ እና አንዲት እብድ ከርቀት ታያታለች። ዘፍና ስጨርስ ሄዳ ቆም ስትል ጠጋለቻትና በደንብ ዝፈኝ እኔንም እንደሱ እያደረግን የጀመረኝ ብላለቻት ይላል። እና ፈረንጁ ዓለም ዛሬ ግብረ ሶዶማዊ ሆኖ በየመንገዱ ዝሙት እየፈጸመ ያለው ፈረንጁ ድሮ እንደዛ አልነበረም። የሚገስጽ የሚመክር መምህር አስተማሪ ማህበረሰብ ስላልነበረ ነው። ዛሬ በፈረንጅ ሀገር ይትሄድ። አሁን ደግሞ ነገሩ አዲስ አበባ ገብቷል፣ ነገ ጎንደር ይገባል። ማህበረሰባዊ ጥበቃ ለቤተ ክርስቲያን ስርዓትም ሆነ ለባህላዊ ህግጋት ያስፈልገናል። በጣም ከተበላሸንባቸው ነገሮች መካከል አንደኛው
ዘፈን ኃጢአት መሆኑ ተረስቷል። በነገራችሁ ላይ ዘፈን ኃጢአት ነው የሚል የተጻፈ የቤተ ክርስቲያን ሕግ ያለው ሁሉ አይመስለውም ሰው። አሁን ለምሳሌ መጽሐፈ ዲድስቅልያ የሚባል ታውቃለች? 80 ዋህዱ መጻሕፍት ይባላል። 81 መጻሕፍት 81 መጽሐፍ ማለት እጃችሁ ላይ ያለው አይደለም። እጃችሁ ላይ የሌሉ 8 መጻሕፍት አሉ፣ የማይታተሙ በቤተ ጉባኤ ብቻ የሚቀመጡ። እነዚህም የቀኖና መጻሕፍት ይባላሉ፣ የስርዓት መጻሕፍት። ቀሌምንጦስ አለ፣ ዲድስቅልያ አለ፣ አራቱ ሲኖዶሳት አሉ፣ ሁለት ኪዳን አለ። እነዚህ ናቸው። ለምሳሌ ቅዳሴ ሲገባ ዲያቆኑ ካህናቱ እያሉ የሚገቡት ነው። ከመዝ መሐሩነ ሐዋርያት በአብጥሊስ ሆሙ። አብጥሊስ ምንድን ነው? አብጥሊስ የሚባል መጽሐፍ አይታችሁ ታውቃላችሁ? እንኳን እናንተ አገልጋዩ ያውቃል፣ ግን እኮ መጽሐፉ አለ። አብጥሊሳቱ፣ ሲኖዶሳቱ፣ ኪዳናቱ። ኪዳን ሲባል እዚህ የምታያት እኮ አንዷ ክፍል ናት። ቅዱስ ተብሎ ጧት የምትደረሰው ዋናው መጽሐፍ ኪዳን እኮ ትልቅ ነው። ከእነዚህ መጻሕፍት መካከል ሐዋርያት ከጻፏቸው ከስምንት የስርዓት መጻሕፍት ከ81 መጻሕፍት አንዱ መጽሐፈ ዲድስቅልያ በአንቀጽ 27 ቁጥር 1 ላይ ኢ መፍትው ይሁር ክርስቲያን ሀበ ቤተ ተውኔት ወዘፈን፣ ክርስቲያን ጨዋታና ዘፈን ወዳለበት ቤት ሊሄድ አይገባውም። ለምን? በዚያ በመጽሐፍ በየ አጋንንት ይዘፍኑ፣ አጋንንት በዚያ ይዘፍናሉ። ምክንያቱም ምስጋና ለእግዚአብሔር የሚቀርብ ሲሆን፣ ዘፈን ደግሞ ለአጋንንት የሚቀርብ መስዋዕት ነው። ያን መረዳት ነው። እና ዛሬ በቀደም አንድ ሰው መጣና በእናንተ ጉባኤ የእኔ መዝሙር እንዲተዋወቅልኝ ይፈልጋለሁ አለ። አዝማሪ ነው፣ ግን ለአብይ ጾም ብቻ 55 ቀን ሄዶ የሚሳተፍላችሁ ስለሌለ ወደ ምን ይቀየራሉ? ወደ መዲናና ዘለሰኛ። 310 ቀን ሲዘፍን ሲያዘምር ኖሮ 55 ቀን ነው ለምስጋና የሚመጣው። ለዚያ ነው መጻሕፍት አንድ ሰው መልኩ አንድ ነው። መልኩ አንድ ነው ወይ እግዚአብሔር ነው ወይ አጋንንት። ዛሬ የምናከብረው ቅዱስ ፊልሞን ይባላል። አዝማሪ ነው። በአዝማሪነት ይኖራል። ያው እየዘፈነ የሚያገኘውን ሽልማት እየተቀበለ ይኖራል። አንድ ጓደኛ አለው አስቃሎን የሚባል። አስቃሎን ክርስቲያን ነው፣ አዝማሪው ግን ክርስቲያን አይደለም። አዝማሪው ፊልሞን ክርስቲያን አይደለም፣ ያኛው ግን ክርስቲያን ነው። ያ አስቃሎን አናጉንስጢስ ነው። አናጉንስጢስ ማለት ዛሬ በቤተ ክርስቲያናችን እየተሰራበት ያለው ነው። አሁን ለምሳሌ እኔን ዝም ብሎ ወስደው ዲያቆን ብለው ሾሙኝ፣ ስርዓት አይደለም። ደረጃ አለው። መጀመሪያ አናጉንስጢስነት ይሾማል፣ ከዚያ መዘምርነት ይሾማል፣ ከዚያ ንፍቀ ዲቁና የሚባል አለ። ንፍቅ ዲያቆን ማለት ከቤተልሔማ በር እስከ መቅደስ በር ነው የሚያገለግል። ቤተልሔም ውስጥ አይገባም፣ መቅደስ ውስጥ አይገባም። የለም ሙሉ ዲያቆን አይደለም። ለዋናው ዲያቆን ነው የሚላላክ። ዋናው ዲያቆን እሱን ነው የሚያዘው። እንዲህ አይነት ስርዓት አለ። ከዛ በኋላ ነው ዲያቆን የሚሆነው። አናጉንስጢስ ማለት ሃይማኖተ አበው፣ ስንክሳር፣ ገድላት ቤተክርስቲያን ሲነበቡ የለ እነሱን የሚያነበው እሱ ነው። ቃሉ ራሱ አናጉንስጢስ ማለት አነባቢ ማለት ነው። በዚያ ማዕረግ ያለ ነው። ዛሬ ዘለነ ትልቁ ስልጣን እየሄድን ነው፣ አገር ያበላሽን እና ሁልጊዜ ስለ ጓደኛው ያዝናል። ምክንያቱም ከሃዲ ነው፣ ጣዖት አምላኪ ነው። ፊልሞን አዝማሪ፣ አዝማሪነቱም ችግር ነው፣ ደግሞ ጣዖት አምላኪነቱም ችግር ነው። በምን ልመልሰው እያለ መቼም አንዳንዴ አሁን ዛሬ ያሉ አህዛብን መክረን እንመልሳለን፣ በጣም ከባድ ነው አይደል? አንዴ ልባቸው ጨልሟል። ቀን ሲጠብቅ አንድ ቀን በወቅቱ የነበረው የግብፅ አንዱ አውራጃ ገዢ የነበረው አርያኖስ የሚባለው መኮንን አስቃሎንን ጠራው። ክርስቲያን ነህ ሲባል ሰምቻለሁ፣ እንደ ዛሬ ዘመን ክርስቲያኖች መከራ እንደሚያዩበት ያለ ነው። ክርስቲያን ነህ ሲባል ሰምቻለሁ፣ ነገ በዚህ ሰዓት መጥተህ አጵሎን ለሚባለው ጣዖት ባትሰው እገልሃለሁ አለ። አሁን ጥሩ አጋጣሚ መጣ። መሞቱን አልፈራም እሱ፣ ግን እችን አጋጣሚ ልጠቀምባት አለና ወንድሜ ፊልሞን አለው፣ አቤት። ነገ አርያኖስ ለጣዖት ካልሰዋ እገልሃለሁ ብሎኛል፣ እና እባክህ እኔ ለጣዖት መሰዋት አልፈልግም፣ ምክንያቱም ክርስቲያን ነኝ። ስለዚህ የእኔን ልብስ መስለህ እኔን ምስል አንተ ሰዋልኝ እና ከሞት አድነኝ ይላል። ምክንያቱም ፊልሞን ወትሮውንም ጣዖት አምላኪ ስለሆነ ችግር የለው እና ለዚህ ሲባል ደግሞ ወርቅ እሰጥሃለሁ ክፍያህን። መቼስ ያው የአዝማሪ ነገር ገንዘብ አገኘ አስቸጋሪ ነው እንደ ልብ ነው። ኧረ ከከፈልከኝ እኔ ምን ችግር አለብኝ? እሺ ብሎ በማግስቱ ነግቶ ተሸፋፍኖ ሊሰዋ ሲል አርያኖስ ተጠራጠረን፣ እስኪ ፊቱን ግለጡታል። ግልጥ ቢል ፊልሞን ነው አዝማሪው። አስቃሎን መስሎት ነበረ። እንዴ ምን ነካህ አንተ ሲለው አንድ ያልታወቀው ነገር
ያ አስቃሎን የኔን ልብስ ለብሰብ ሲለው ያቺ ልብሱ ዘወትር ሲጸልይባት የሚያድርናት ያ ማለት መንፈሰ ረድኤት ያለበት ለካ ፊልሞን ልብሱን ሲለብሰው መንፈሰ ረድኤት ውስጡ ላይ ገብቶበታል። ምን ሆነሃል ሲለው እንዴ ክርስቲያን እኮ ነኝ ዝብሎ ዚያው ላይ አዝማሪው ከመቼ ጀምሮ አሁን ጀመርኳ አሁን ጀምሮ ክርስቲያን ትቀልዳል አለው። አልቀልድም ከልቤ ነው። ከዛ ወስዶ አስመከረው ምንም የማይሆን ነገር። ከዚያ ወታደሮችን ሰበሰበና እስኪ መከራ አይቶ ስለማያውቅ በጥፊ ምቱት አለችው። ሁሉ ወታደሮች እጃቸው እስኪደክም ድረስ በጥፊ መቱት እና ሳቀባቸው። ለምን ትስቃለ ሲሉት አይደለም በጥፊ መምታት ብትቆራረጡኝን አይከፋኝም። ለምን ልክ አይኑ አይነ ልቡናው ተገልጦለት ሰራዊተ መላእክት ከበውኝ ደስ እያላቸው ልንወስድ እንፈልጋለን እያሉኝ ነው እና እኔ መከራውን እጓጎለታለሁ። እንግዲያውስ አለው ክርስቲያኖች ካልተጠመቁ እንደማይጸድቁ አውቃለሁ አለው መኮንኑ። ስለዚህ ሳትጠመቅ ነው የምገልህ አለው። ቀና ብሎ የክርስቲያኖች አምላክ ጌታዬ ይህን እንዳያደርግብኝ አንተ ቸርነትን አድርግልኝ ሲል እዚያው ላይ እንደ ደመና ነገር መታ አጠመቀችው ክርስቲያኑን። እዚያው ላይ በብዙ አሰቃየቶታል። የመጨረሻ መከራው በቀስት ገድላችሁ በቀስት ሙሉ አካሉን ነድፋችሁ እንደ ቅዱስ ሰብስቲያኖስ። ሰብስቲያኖስ ማለት ወደ ኪዳነ ምሕረት ስትገቡ ፊት ለፊት ጠርዙ አለ አይደለም? በዚህ ዲያቆኑ ለንባብ የሚወጣበት የምዕራብ በር አለ፣ ቅዳሴ የሚገባበት የምስራቅ በር አለ አይደለም? እሱ መሀል ላይ ጠርዝ ያለችው በስተቀኝ የቅዱስ ያሬድ። ደብራችሁንማ በደንብ አውቁት እንጂ በየትኛው ገጽ የትኛው ስዕል እንዳለ ማወቅ አለባቸው አይደለም? ማወቅ ግድ ነው። አሁን የትኛው ስዕል አሁን ሰብስቲያኖስ የት ነው ያለ ከተባለ በምስራቅና ማለት በሰሜንና በምዕራብ ጠርዝ ላይ በስተግራ ሰብስቲያኖስ አለ፣ በስተቀኝ ቅዱስ ያሬድ አለ፣ ከዛ ገብረ መንፈስ ቅዱስ አለ፣ ከዛ ወደ ላይ ቅዱስ ጊዮርጊስ አለ፣ ወደ ቀኝ ባባ አለ አይደል? እሱንም ማወቅ አለብን አይደል? ከነ ንብረት ጋር ስሉ እያንዳንዱ ያለበት ቦታ ማጥናት አለብን። ልክ እንደሱ በቀስት ምቱት አለችው። በቀስት ሲመቱት መላእክት ክንፋቸውን ይጥሉለታል። ቀስቱ እየተጋጨ መውረድ ኋላ ሄደው ሲነግሩት መታችሁት፣ አዎ ግን ምንም አልተጎዳም። አይ ጉቦ ተቀብላችሁ ነው፣ አውቃችሁ እየሳታችሁት ነው። እኔ ቆሜ የምቱት አላቸው። ቢተኩስ ምንም አይመታውም፣ አምጡ አላወቃችሁበትም ብሎ ቀስቱን ቢሰደው ከቅዱስ ፊልሞን አካል ተጋጭቶ ተመልሶ ሂዶ አይኑ ላይ አርያኖስ መኮንኑ። ይህ እንግዲህ ይሄ አዝማሪ የነበረ ቅዱስ ሰው አርያኖስ አይኑን ሲወጋው አንገቱን ቁረጡልኛ ላይ አንገቱ ተቆረጠ። አስቃሎንንም አስጠሩት፣ እሱንም አንገቱን ቆረጡት፣ ሁለቱንም ጣሏቸው እዚያ አስከሬ ናቸው። አይኑ ውስጥ የገባው ቀስት እንዴት ይውቅጣ? ታውቃላችሁ፣ በተፈጥሮ ቀስት ሲገባ ይሻላል። ምክንያቱም ጦርነቱ አንድ ነው፣ ሲወጣ ሁለት ነው፣ ጠርዝ አለ። ጎልጉሎ አይኑን አወጣው፣ አይነ ስውር ሆነ። እሱ ብቻ አለበቃም፣ ከቤቱ ሆኖ እየጮኸ አካሉ ዝልጉስ ሆነ። ስጋ ደዌ የታመመ ዚያው እግዚአብሔር ቀጣው። ሲጮህ ማን ይሰማዋል? አይናቸውን አጥፍቶ እጅ እግራቸውን ቆርጦ እስር ቤት ያስቀመጣቸው ክርስቲያኖች አሉ። አሳዘናቸውን። እነሱ አይን እጅ እግር የላቸውን፣ አሳዘናቸው። እባካችሁ ጥሩት መኮንኑን፣ ምን መክረው ምክር አለ? ምንድን ነው ምክራችሁ ሲላቸው፣ አይ የምትሰማን ከሆነ በቀደም የገደልከው አዝማሪ የነበረው ፊልሞን ደሙ እንደፈሰሰን ያለው ደሙን ድስስ ድስስ አድርገህ ብትቀባው አይንህም አካልን በዳነልህ ነበር ይሉታል። እነዚህ ክርስቲያኖች እኮ ወፈፌዎች ናቸው አለ መጀመሪያ ቀን። ኋላ ግን መቼም የጨነቀው ምን ያገባል ነው ታውቃላችሁ፣ እማልሞክረው ብሎ ወስዶ ድስስ ቢያደርገው ይህ አካሉ ደዌ ስጋው ለቀቀው። አይኑ ላይ ኳል ቢያደርገው አይኑ ቡግ ብሎ በራለት። አዝማሪንም ክርስቲያን ነኝ ብሎ እሱም ሂዶ ሰማዕትነት ተቀበለ። መጋቢት 8 ቀን አሁን ዛሬ ፊልሞንን ገሎ ዛሬ እንግዲህ የካቲት 20 ቀን ነው አይደለም? ከ18 ቀን በኋላ መጋቢት 8 ቀን እሱ ዲዮቅልጥያኖስ ዘንድ ሂዶ ሁለት ጊዜ ሞቶ ተነስቶ እሱም ሰማዕትነት ተቀበለ። ቅዱስ አርያኖስ ይባላል ዛሬ። እና ከአዝማሪነት የተመለሰ ስለሆነ በቤተክርስቲያናችን ከተለያየ ሙያ ለምሳሌ አሁን ባለፈው ለአንድ ነገር ነጋዴ ነበረው። ለምሳሌ ቅዱስ መርቄ ነጋዴ ነው፣ ግን ቅዱስ ነው። ንግድና አዝማሪነት አንድ አይደለም። ንግድ ኃጢአት አይደለም፣ አካሄዱ ነው ኃጢአት እንጂ በራሱ ኃጢአት አይደለም ንግድ መነገድ። አዝማሪነት ግን ኃጢአት ነው። ስራዬ ነው እንጀራዬ ነው የሚባል ነገር አይሰራም። እሱማ እኮ ማጅራት የሚመቱትም ምንድን ነው ስትሏቸው ስራዬ ነው የሚሉት። ሽፍታም ስራዬ ነው የሚል ኃጢአት ግን ስራ ሊሆን አይችልም። እና ዛሬ ይችን ማስታወሻ ስለ ቅዱስ ፊልሞን እንወስዳለን። ነገ ከነገ ወዲያ እቤታችሁ አንዳንድ ነገር ስታደርጉ እንዲያው ለእግዚአብሔር የሚሆነው እናደርግ እንጂ ስጋችን ለዕለት ደስታ ብለን እቤታችን ላይ የምናደርጋቸው ነገሮች ጥሩ አይደሉም ነው። እመ ተሰምዑኒ ብትሰሙኝ። እንግዲህ መጽሐፍ ንግር ወይ ታርመም ተናገር ብሏል። ተናግር ያለው መፈጸም የባለቤቱ ፈንታ ነው። ብዙ ሰው ባህላችን፣ ልማዳችን እንደዚህ ይላል። ከክርስትና ወጥተን የአጋንንት ባሮች የሆንበትን ምክንያት ሰው አልተረዳውም።
ሰው ወይ የእግዚአብሔር ነው የሚሆነው ወይ አጋንንት ነው የሚሆነው። ሌላ ምንም ምርጫ የለውም። ዘፈን ኃጢአት ነው ካላጢአት ነው በቃ። አይ ሰርግ ስላለብኝ ምናምን ስለለ ሁሉም ያምረናል። ተክሊልና ስደርስና ኋላ ደግሞ በሶስተኛው ቀን በሳምንቱ ምናምን ተብሎ ዘፈን ከየት መጽሐፍ የተገኘ ነው? ፍትሐ ነገሥት እንደዛ ይላል። ክርስቲያን ወደ ሰርግ በጠሩ ጊዜ ይላል እዘፍናለሁ እንዳትል፣ ከሚዘፍኑ እንዳትቀላቀል ወጥተህ ሂድ። የተጠራህለትን ነገር ቀምሰህ ወጥተህ ሂድ ነው። እናስበው። ለምን ይሄ ነገር መርቶን አሁን ባህል ቤት ይባላል አይደል? ባህል ቤት አይደለም። አሁን ይሄ እነዚህ ያለ አይደለ የሚዘፈንባቸው ባህል ቤት ሳይሆን እሱ ያጋንንት ቤት ነው፣ የአራዊት ቤት ነው። ምክንያቱስ ሕገ እግዚአብሔር ወዲህ ቢያደርጉት ወዲህ ቢያደርጉት፣ ቅድም መነሻ ያላልኳችሁ ለራሳችን ለገዛ ፍላጎታችን የእግዚአብሔርን ሕግ ብናጣመው አስቸጋሪ ነው። ሲፈርድ እኛ ኃጢአተኞች ሆነን እኮ ርቆን እኮ ነው እንጂ እኮ ቅጣቱን ባለፈው ነገራቸው። ለምሳሌ ያቺ ዛፍ ውስጥ ያለች ንብ አለች አይደል? ንብ ብቻ ናት? ምን ስራ እንዳላት ማን ነው የሚያውቅ? ይቺ ንብ ቀጥታው የሚያውቅ ሰው አለ? እስኪ አንድ ሰው እኔ ያለው የሚል ሰው ካለ አታገኙም። ለምን? እግዚአብሔር የሚቀጣ ወዳጁን እንጂ አላፊ አግዳሚን አይደለም። ጠቢቡ ሰሎሞኑን ቅዱስ ጳውሎስም እስመ ለዛ አፍቀረ እግዚአብሔር ኢየሱስ፣ እግዚአብሔር የወደደውን ብቻ ነው የሚቀጣ፣ የወደደውን ብቻ። አባቶቻችን በትንሽ ይቀጡ ነበረ። ስለ ቅጣት ማወቅ ከፈለጋችሁ ዛሬ ትግራይ ካሉ ገዳማት አንዱን ትልቁን የመሰረቱት ጻድቁ አቡነ ክፍለ ማርያም ዛሬ የተሰወሩበት ብሔራዊያን የገቡበት ነው። ጻድቁ ክፍለ ማርያም እንደ አብዬ ጊዜ ናቸው። በአብዬ ጊዜ በነበሩበት ዘመን የነበሩ ጻድቅ ናቸው። ብዙ ሰው አያውቃቸውም። ክፍለ ማርያም ብሔራዊያን ገብተዋል፣ ሞትን አልቀመሱም። እንደነ ሄኖክ፣ እንደነ ኤልያስ፣ እንደነ ያሬድ፣ እንደነ እዝራ። ነገር ግን ጻድቁ በ14 ዓመታቸው እንደርታ ተወልደው በ14 ዓመታቸው መን ነው ከብቃታቸው የተነሳ ቅዱስ ሚካኤል መና እያወረደ ይመግባቸው ነበር ከሰማያዊ ህብስት። አንድ ቀን ግን ወደ ትውልድ ስፍራቸው ሲሄዱ ተሰደዋል። ሰዎቹ የት ሄዱ ሲባል አክሱም። አክሱም ሲሄዱ ማንን ያሉ? እናታቸውን አዩት። እሳቸው በተጋድሎ ምክንያት ሰውነታቸው ስለተለወጠ እናቲቱ አላወቀቻቸውም። እሳቸው ግን እናታቸውን አወቋት። የሰንበት በረከት አላል ይሆን ጸሪቀ መለቱ ሲቆረስ ይባርኩልን አሏቸው። ባርከው ሲያድሉ እናት ዘመኑ ረሃብ ገብቶ ነበርና በአክሱም አካባቢ እናታቸው በረሃብ ምክንያት ጠውልጋለች፣ ወይኔ እናቴን ብለው ለሌላው ሰው ከሰጡት ጨመር አድርገው ሰጧት ለሷ። ልብ በሉ፣ ለእናታቸው አድልተው ግን ጻድቅ ናቸው። ቅዱስ ሚካኤል እየመጣ የሚመግባቸው ወደ በዓታቸው ተመለሱና እንደ ልማዳቸው የማታ ጸሎት ጨርሰው ጌታ የራቴን ስጠኛሉ። ጸጥ። የሚገርማችሁ ጥፋቷ ቀላል ትመስላለች አይደል? ምን አለን እናት ያሰኛል አይደል? ሌላው ሌሎች እናቶች ልጅ የላቸው? እኛ እድሉን ስላገኘ እኔ በግልጽ ልንገራችሁ። ለምሳሌ የቀበሌ ሊቀመንበር ልጅ ያላት እናት አትደክምም አይደል? ሁሉ ነገር ይፈጽምላታል። ለምን? እንደ ማንኛውም ሰው ተሰልፋ ማትስተናገድ ለምንድን ነው? አረ ተው፣ ቤተ ክህነት እንምጣ። ዲያቆን ልጅ ያለው ለምሳሌ አንተ ወንድምህ እዚህ ዲያቆን ሲያገለግል ሳለ ጸበል እንዳልብ ነው አይደል? እሱ ይቀዳላል። ለምን ለምን ተራን ይዛ አትቀበል? እኔ ገርመኛል። የእኔ ቤተሰቦች እኔ ስላለው እዚህ ለምን የተለየ ጥቅም ይፈልጋል? እንደ ማንኛውም ሰው ተሰልፎ ነው መቀበል ያለባቸው። ይሄ ምን ይባላል? አድሎ አመፀኛነት ይባላል። አቡነ ክፍለ ማርያም ለዚች ኃጢአት ንስሐቸው ምን ያህል ጊዜ ይመስላቸዋል? 11 ዓመት ነው ንስሐ የወሰዱት ለዚች ጥፋት። ምክንያቱም የኃጢአት ትንሽ ነው። በ11ኛ ዓመቱ ንስሐቸውን ተመልክቶ ቅዱስ ሚካኤል ሰማያዊ ህብስት መግቦ ሲያስተምሩ ሲሰብኩ ኖረው በዚች ቀን የካቲት ሃያ ቀን በክንፉ ተሸክሞ ብሔረ ሕያዋን አስገብቷቸዋል። አድሎ አይገባም። የእግዚአብሔር ሕግ ትንሽ ትልቅ የለውም። ሌሎችም ቅዱሳን ዛሬ ቤተክርስቲያናችን ዓመታዊ በዓላቸውን አክብራለች። ጥቅል ልናደርገው ለሀገርም ለቤተክርስቲያንም እና ደግሞ ሁልጊዜ እንደምጠይቀው የሚሰማኝ ብዙ ሰው አላገኘም እንጂ ገሃነመ እሳት የሚባል አለ። እምታችሁኛል አንዳርጋቸው ሲሳይ ገሃነመ እሳት የሚባል አለ። እነማን የሚገቡበት? ኃጢአተኞች ገብቷቸዋል። ጽድቅን ያልሰሩ ንስሐ ያልገቡ የሚገቡት። ንስሐ ማለት ብሎ ለቄስ ሄዶ እንዲያርግ ያለው እንዲያርግ ያለው ብሎ ማለት አይደለም። ከልብ የሆነች ጸጸት ናት ንስሐ። ለካህን ሲነግሩም በጸጸት ሲፈጽሟትም በጸጸት ነው። አቡነ ክፍለ ማርያም ለእናት አዳላ ተብሎ 11 ዓመት ንስሐ ገብተዋል። እኛ ስንት አመጻ ሰርተን ያው ካህናት የዋህን ናቸው፣ 3 ቀን 7 ቀን ምናምን ይላል። እሱ መሆኑ አይደለም። እግዚአብሔር በአንድ ደቂቃም ይምራል፣ በሰከንድም ይምራል። ነገር ግን ከልብ የሆነ ነገር ያስፈልጋል። ገሃነመ እሳት የሚባል አለ። ለልጆቻችሁ የወለዳችሁ ንገሩ፣ ለእህት ለወንድሞቻችሁ ንገሩ። ገሃነመ እሳት የሚባል አለ። በምድር መቅሰፍት በሰማይ እሳት አለ። ሰው ገሃነመ እሳት ካላሳሰበው ምንድን ነው የሚያሳስበው ታዲያ? ሌላ የሚበላና የሚጠጣ ገንዘብ፣ የዚህ ዓለም ኑሮ እያየ ነው። ማን ያለ ሞት? እስኪ ማን የቀረ? ትልልቆቻችን በሙሉ ተጨርሰዋል፣ አድርገዋል።
እኛም ተረኞች ነን። እንደ ቀድሞ አርጅቶ በሞት የለ። ዛሬ መቼ እንደሚጠራን አሁን ቀጠሮ ያለው ለእኛ መካከል የሚቀጥለው ወር ያብየ ጊዜ ዝክር እንገናኝ ይሆን? ማን ይጎላል? ምን እናውቀዋለን? ዛሬ ነው የኛ። ይትበሉ ለጌሰም እሱ ነው ለነገ አትበሉና፣ እንዲያው ይህንን ማውሳት ይገባል ብዬ ነው። ስለ ጻድቁ አብየ ጊዜ አንዲት ታምር ልናገርና እንጨርሳለን። መቼም በዘመናችን በጣም ትልቅ ችግር ካመጡብን ነገሮች መካከል አንደኛው ስስት ነው። የሰው ልጅ የክርስቲያኖች የስስታችን መገለጫ ለነዳያን አለመስጠታችን አይደለም፣ የስስታችን መገለጫ አስራት አለማውጣታችን። በትንቢተ ሚልክያስ ምዕራፍ 3 ላይ እግዚአብሔር እንዲህ ይላል፣ ሰው ሰውን ሊሰርቅ ይችላል፣ ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችሁኛል፣ በምን ሰረቅንህ ብላችኋል፣ አስራቴን በኩራቴን በልታችኋል ይላል። እንዲሁም አንድ ልጅ ምን ብሎ ጠየቀኝ በቀደም ዕለት፣ አስራት ሁልጊዜ አወጣለሁ በኩራት ማለት ቀዳሚያት የምትባላል ይቻል ቀዳሚያቱ እና አንድ መስሪያ ቤት ገባሁና እቺ ቀዳሚያት ናት የመጀመሪያ ናት ብዬ ደሞዜን ለቤተ ክርስቲያን ሰጠው። አሁን ደግሞ የሆነ መስሪያ ቤት ቀየርኩኝና አሁን የመጀመሪያውን ደሞዝ መስጠት አለብኝ አለ። አይ ችግር የለውም እሱ ነዳያን ጋር ሆነ ብላለ፣ ራስህ አስራቱን ብቻ አውጣ። አብየ ጊዜ በገዳማቸው ሳሉ ረሃብ ገባ፣ በአካባቢው ተቸገሩ በጣም ረሃብ ገብቶ መነኮሳቱን ሰበሰቡና ልጆች እራት አዘጋጁ ብሎ አሏቸው። ምን ያህል እናዘጋጅ? ጠቅላላ በገዳሙ ያለውን እህል ሁሉ እራት አዘጋጁት አሏቸው። ምንድን ያደረጉ አስበው ነው ብለው ኋላ ግን መነኮሳቱን እያሰቡ ነው፣ በቃ እርቧቸው ከርሟል፣ ረሃብ ገብቶ ስለነበር ጥግብ ብላችሁ ብሉ ሊሉን ነው ብለው አስበዋል መነኮሳቱ። ለካ አብየ ጊዜ በጸጋ እንግዶች እየመጡ እንደሆነ ታውቋቸዋል። ያ ሁሉ ተደገሰ። ኋላ ምን አሏቸው? ልጆች ታጠቁ፣ እንግዳ መጥቷል፣ ልታስተናግዱ ነው ሲሏቸው እሪ ያሉ መነኮሳት። እንዴ ዛሬም ጦማችን ልናድር፣ ከዛ ነገስ ምን ልንበላ ነው? የሁሉ ተደግሶ ብሏለች። አይ ልጆች እምነታችሁን በእግዚአብሔር ላይ አድርጉ፣ በእግዚአብሔር ላይ አድርጉ፣ እንግዳ ብቻ ተቀበሉ። መቼም የአባት ትእዛዝ ነው። እያጎረመረሙ መጥተው እንግዶች ተቀበሉና አብየ ጊዜ ይጸልያሉ። እንግዶቹ በልተው ተመግበው ጠግበው እህሉ ግን እንዳለ። አሁን ልብ በሉ፣ ተበልቷል። ያ ሁሉ እንግዳ መጥቶ በልቶታል፣ ግን ምንም አልተነካም፣ እንዳለ ነው። ልጆች እንግዶችን ወደ ማረፊያቸው ሰደዱና በሉ ሻው እናንተ ብሎ አላችሁ። ቢቀርቡ እንዳለ ነው። እሱ አይግረማችሁ። ነገ ሲነጋ እግዚአብሔር የሚያደርገውን ታያላችሁ። በማግስቱ ከሩቅ አገር ለመረታ ተንቤን ገዳም ብሎ ባህያ ባህያ ተጭኖ የአመት ቀለብ እህል አምጥቶ ለገዳሙ አስገብቶ፣ እግዚአብሔር እንደዚህ ነው። ሰው ሲሰጥ ለእግዚአብሔር ሲሰጥ ለነዳያን እያጎድል አይደለም። አብርሃም አባታችን ያለ ምጽዋት ውሎ አያውቅም። ከቤቱ ግን አንዲትም ነገር ጎላበት አታውቅም። እዮም እኔ በነገራቸው ላይ ምስክርን ከጠየቃችሁ ለምሳሌ የጉባኤያችን አካውንት አለ አይደል? ያልቅብኛል ብዬ ከዚህ በኋላ ለገዳም አልሰጥም ብዬ ከዘጋሁ ገቢውም ይቆማል። ከሰጠሁ የሚገርማቸው ነገር ልፈት ነው ብዬ አንዴ በጣም ብዙ ሚሊዮን ብር ሰደድኩ። ያንኑ የላኩትን ያክል ተመልሶ ገባ። በአንድ ሳምንት በአመት የማይገባው በሳምንት ገብቶ ያውቃል። እግዚአብሔር ባወቀና ጻድቁ ለልጆቻቸው ያስተማሩ። ከዚያ በኋላ ስለ ምጽዋት ስለ ደግነት ሲኖሩ በረከት ሲያገኙ ኑረዋል። ጻድቁ አብየ ጊዜ እንግዲህ ግንቦት 19 ቀን አርፈዋል። እንድታውቁት የሚያስፈልገው ነገር ለዛሬ እንደ ማጠቃለያ የማጠቃለያ ነገር ካላበዛውኝ ስለ ቤተክርስቲያናችን ስለ ደብራችን ስናስብ መቼም እኔ አያብርሃንም ስላለ በእውነቱ ከፊቱ ላመሰግነው ፈልጌ አይደለም፣ ግን በጣም አዝናለሁ። በቀደም እዚህ አቁሙ አንድ ነገር ለምን እንደዚህ ይደረጋሉ ሲል ለመጀመሪያ ጊዜ ነው እኔ ለስርዓት ቀንቶ እኔ እዚህ አጥቤ ያለ ሰው መጥቶ አናግሮኝ አያውቅም። እንዴት ስርዓት ለምን እንደዚህ ይሆናል ሙሉ ቀድሞ ሜንታ ተስፋ ማርያም የዝማሬ መምህሩ ይሉ ነበረ። እንዲያው እዚህ ቦታ አንድ ሰው ብቻ ነው ያለ፣ ምን ነው ትልልቆቹ ሳ እያሉ በጣም ያዝኑ ነበር። እና መጠየቅ መጀመሪያ ነገር የኔ የምንለውን ነገር ደጋግም ይላሉ። እነዚህ ዛፎች መቼ እንደተተከሉ እንኳን ማወቅ አንድ ነገር ነው እኮ። እዚህ ውስጥ ያለ መቃብር፣ እዚህ ውስጥ ስንት አባቶች አጽምን ያለ እዛ ቤተልሔም ውስጥ ልጆችን ጠርቼ ይውላችሁ፣ ከቤተልሔም በስተግራ የአባ ፀሐይ መቃብር የእንታ ፀሐይ፣ መሀል ላይ የእንታ ወልደ ሰንበት፣ በስተቀኝ አለቃ ወልደ አብ። እነዚህ ሶስቱ ከዋክብት ናቸው፣ ወርቅ ማለት ነው። አይረገጡም ነበር፣ እንደ እውነቱ አይረገጡም ነበር። ቢሆንም ግን ቢያንስ እናክብራቸው፣ ቦታውን እንወቀው። አሁን ይሄ አካባቢ የነበሩ ዛፎች የጥንት የነበሩት አልቀዋል።
እዛ አካባቢ እኛም ደርሰን የምታውቁት ነው። በዚህም የነበረው እዛ አሁን እንኳ እንደ በሞቴ ስንት ዛፍ እንዳለ እዚህ ግቢ ታውቃላችሁ? ወይራው ስንት ነው በቁጥር? እሺ ልብ ብላችሁ ያዙ፣ 32 ነው። ልብ ብላችሁ ያዙ። ጽዱ ስንት ነው ካሏችሁ? 41 ነው። ያዙ፣ 41 ጽድ፣ 32 ወይራ ነው ያለ። እቺ ልጅ እግሯን 33ኛ ብላችሁ ያዟት። እችኛይቱን እችን አጥብቃችሁ ያዙ። ኋላ ማለፍ አይቀርም፣ ማስረከብ እኮ ነው። እና ሌላ ነገር ደግሞ ነግራችሁ ለወደፊት እንዲሆናችሁ እዚህ ከቤተልሔም በስተቀኝ ያለው እነዚያ ማዶ ያሉበት የምትመለከቱ ወደ ቤተልሔም ማለፊያ በጀርባ ያለው ቦታ ምን ልሳፈር አለሁ። በነገራችሁ ላይ ምን ልሳፈር አለባቸው አድባራት ቁስቋምና ብዬ ጊዜ ናቸው። ምን ልሳፈር አለሁ። እሱ ብቻ ሳይሆን ይሄ ፊት ለፊት የምትመለከቱት ምን ልሳፈር ነው። ይሄ ደህና ነው፣ በጀርባ ያለው ደህና ነው። ምልስ ነው የምላችሁ፣ መኪና ሲገባ ሲረግጠው ቤተ መቅደሱ ሁሉ ይንቀጠቀጣል። እንድታውቁት ይህንን ለማወቅ አይምሮ ይጠይቃል። እንኳን ቤተ መቅደሱ እኔ የምኖርበት ቤት መስታወቱ ሲርገበገብ ይታወቀኝ፣ መኪና ከግቢ ውስጥ ከገባ ያ ማለት የዚህ ቤተ ክርስቲያን እድሜ የሚያጥረው እዚህ ውስጥ። ሁለት አማራጭ ነው ያለው፣ ወይ መኪና መግባቱ መከልከል አለበት፣ ካልሆነ ደግሞ በኮንክሪት መሰረቱ ሊሾ አሁን እንደዚህ ይህ ሙሉ ብሎ በላይ በላይ ከሚለጣጠፍ መሰረት ያለው ነገር መስራት ኮንክሪት አድርጉ። ከዚያ በኋላ መኪና ቢገባም ባይገባም ችግር የለውም። እችን እንግዲህ ቅድም እንዳልኩት መትሰሙኒ ብትሰሙኝ እየተናገርኩ ነው። እግዚአብሔር አምላካችን የጻድቁን በረከት ያሳደረብን እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።